بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ودنا يتكبراتو يتجويد بامارنيا تكتاتيوش. السلام عليكم ورحمة الله وبركاته. قرآن دتنبب يتسنيو يا أدسون مزحف معبرارية عندك التالنو يمنقينيو. ከዚህ በፊት አስተውሶ ከሆነ መኻሪጁል ሁሩፍን በተመለከተን ወያየን የነበረው ከፊደላት ወይም ከፊደላት መውጫዎች ወይም ከመኻሪጁል ሁሩፍ ውስጥ አልጆፍንና አልሐልቅን ቀደም ብለን ተነጋግረናቸዋል። ኢንሻአላህ አሁን ደግሞ ከሱ በመቀጠል ያለውን የምንነጋገረው የሚሆነው ኢንሻአላህ ሁላችንም ልብ ብለን ትኩረት በመስጠት መከታተል ኢንሻአላህ ይኖርብናል። ምክንያቱም ይህ መኻሪጁል ሁሩፍ በተለይ ማለት ነው ለኛ አስፈላጊና ሙሂም የሆነ ነገር ነው። ከዚህ በፊትም በተደጋጋሚ ይያልኩት የመጣሁት ነገር ነው። የአረብኛ ፊደላት አንዳንድ የአረብኛ ፊደላቶች የኛ ቋንቋ ጋራ ወይም በእኛ ቋንቋ የሚገኙ ፊደላቶች ጋራ ተመሳሳይነት የሌላቸው ፊደላቶች ስላሉ እነዚያን ተመሳሳይነት የሌላቸው ፊደላቶችን ወደኛ ተቀራራቢ ወደሚኖራቸው ፊደላቶች እያዞርን እንዳናነበው እንዳይባላሽና የአረብኛ ክልሉንም እንዳይወጣ ለማድረግ ይህ መኻሪጁል ሁሩፍ አስፈላጊ ነገር ነው። ስለዚህ ያንዳንዱ ፊደላቶች የአረብኛ ፊደላቶች የት ቦታ ይወጣሉ፣ ምን ምን ባህሪዎችን አዝለዋል፣ እንዲሁም ደግሞ ድምጻቸውስ ምን ይመስላል የሚለውን ያንዳንዱ ነገር እየተነጋገርንበት ስለምንመጣ ትኩረት የሚሻ የሆነ ትምህርት ነው ማለት ነው። ከዚህ በፊት አልጆፍን በተመለከተ አይተነዋል። للجوف ألف وأختها وهي حروف مد للهواء تنتهي لالو ابن جزري رحمه الله تعالى ذك ألف ناقودنيو تشا يموچا بوتاچو جوف مهونون عندهم دغمو انزي يا ألف ناقودنيو تشا يميبالو دغمو حروف المد اندميبالونا እነዚህ حروف المد ደግሞ ልክ ድምጻቸው ባየል ላይ የሚያልቁ የሆኑ ፊደላቶች መሆናቸውንም ከዚህ በፊት በተደጋጋሚ አይተነዋል። የት ቦታ ይወጣሉ፣ ድምጻቸው ምን ይመስላል፣ ከዚህ በፊት ያየነው ነገር ነው። ከዛ በመቀጠል الحلق ወይንም ጉሮሮ የሚለው ነው። ጉሮሮ አንዱ የሰውነታችን ክፍል ነው። ይህ ጉሮሮ ግን 3 ቦታዎች ወይም 3 መውጫዎች እንዳሉት ወይም 3 ክፍሎች እንዳሉት አይተናል። አንደኛው ክፍል اقصى الحلق ومروق يغرو كفر የምንለው ነው። የሚረቀው ለአፍ ነው። ለአፍ ሩቁ የሚገኝ የጉሮሮ ክፍል ማለት ነው። ከዛም በመቀጠል وسط الحلق ومكاكلኛው የጉሮሮአችን ክፍል፣ ሶስተኛው እንደገና ادنى الحلق ለአፍ ቀርቦ የሚገኝ የጉሮሮ ክፍል በመባል ይከፈላል። እነዚህ ክፍሎች የጉሮሮ ክፍሎች ሲሆኑ በእነዚህ ክፍሎች ውስጥ ማለት ነው ሁለት ሁለት ፊደላቶች እንደሚወጡም አይተናል። በአቅሰ الحلق የሚወጡ ፊደላቶች ሐምዝና ሃ ናቸው። አወጣጣቸውም ሃ የሚድምጽ ያላቸው ድምጻቸው ከሩቁ የጉሮሮ ክፍል የሚወጡ ስለሆኑ ድምጻቸው ትንሽ ፈዘዝ ደከም ያለ ነው። በሲፋታቸው ስንመጣ ይበለጠ እንረዳዋለን። ለምን ፈዘዙ፣ ለምን የዚህ አይነት ድምጽ ይኖራቸዋል፣ በድምጻቸው ዙሪያ ላይ በሲፋት ወይም ደግሞ በባህሪዎች ዙሪያ ላይ የምንለየው ነገር ነው። በሁለተኛው ደረጃ ደግሞ وسط الحلق የምንለው ነው። በዚህም በوسط الحلق ሁለት ፊደላቶች ናቸው የሚወጡት። እነሱም ሐና አይንና ሐ። እነዚህ ሁለቱ ፊደላቶች በመካከለኛው የጉሮሯችን ክፍል የሚወጡ ናቸው። ድምጻቸው ከመጀመሪያው ወይም ደግሞ ከሐምዝና ከሐ ደመቅ ያሉ ናቸው። አ ሐስነ ድምጻቸው የደመቀ ሆኖ ነው የምናገኘው፣ ምክንያቱም በመካከለኛው የጉሮሯችን ክፍል ጋር ስለሚወጡ። ሶስተኛው አድነ الحلق የምንለው ነው። በዚህ ለአፍ ቀርቦ በሚገኘው የጉሮሮ ክፍልም ሁለት ፊደላቶች ይወጣሉ። እነሱም ገይንና ኻ ናቸው። ይህ ክፍል ለአፍ ቀርቦ የሚገኝ ክፍል በመሆኑ ድምጻቸው የነዚህ ፊደላቶች ትንሽ ጎላ ያለ ደመቅ ያለ ሆኖ ነው የምናገኘው። እንግዲህ ሐምዝና ሃ አ
ሀ የሚል ድምጽ አላችሁ። ወደ መካከለኛው ስንመጣ አይንና ሐን ስንመለከት አ ሐ፣ ወደ አድና ስንመጣ ደግሞ ጎ ኸ የሚል ድምጽ እናገኛለን። ሹፉ አ አ ጎ ሀ ሐ ኸ። አያችሁት አይደለ? ልክ በዚህ መልኩ ደረጃቸውን እየጠበቁ ሆኖ ነው የምናገኘው። ኢብኑ ጀዘሪ ረሂመሁላሁ ተዓላ ይህንኑ ግልጽ ሲያደርጉ ثم لأقصى الحلق همز هاء إلى له كذيام በሩቁ የጉሮሮ ክፍል ሐምዝና ሀ ይወጣሉ ይላሉ። ቀጣ ላደረጉና ወሚን ወሰጥሂ ፈዓይኑን ሐኡ ይላሉ። በመካከለኛው የጉሮሮ ክፍል ደግሞ ዓይንና ሐ ይወጣሉ ይላሉ። ቀጣ ላደረገው አድናሁ ገይኑን ኻኡሃ። ከቅርቡ የጉሮሮ ክፍል ደግሞ ገይንና ኸ እንደሚወጡ ነው የሚጠቅሱት ማለት ነው። እንግዲህ በጉሮሮ በተለይ የጉሮሮ ፊደላቶች ላይ ትኩረት የማደርገው ምንድን ነው? በብዛት እነዚህ ፊደላቶች የጉሮሮ ፊደላቶች በመሆናቸው የመቀላቀል ባህሪ ያላቸው አይንን ከአጋራ ሀን ከሀጋራ ወይም ደግሞ ሀን ከሀጋር ወይም ሀን ከሀጋር እያደረግን የምንቀያየርበት አጋጣሚ አለ። ይህ የሚፈጠረው መውጫ ቦታቸውን ካለማወቅ የተነሳ ስለሆነ መውጫ ቦታቸውን ማወቅ ደግሞ አስፈላጊ ነው ማለት ነው። ስለዚህ ይህንን የሚደጋገመው ለእናንተ ትኩረት ሰጥታችሁት እንድትከታተሉት በማሰብ ስለሆነ ኢንሻአላህ እየደጋገማችሁ እንድትከታተሉት ነው። እንግዲህ መኻሪጁ ዓማ ከሚባሉት ውስጥ አልጆፍና አልሐልቅን እንዳየን ነው። አሁን ደግሞ አልሊሳን ወይም ምላስን በተመለከተ እናያለን። ምላስ ከጠቅላላ መውጫዎች ውስጥ የሚመደብ ሶስተኛ ደረጃ የሚቀመጥ ነው። ምላስ ብቻውን ለመውጫነት አንገለገልበትም። ነገር ግን ከላንቃ ጋራ ከጥርሶች ጋራ በመሆን ሰፊውን ቦታ የሚይዝ ስለሆነ ብቻ ያው በምላስ ተሰይሟል። አንዳንዶቹ ፈም በሚለውም የሚይዙ አሉ። አንዳንዶቹ አስናን በጥርስ በሚለው የሚይዙ አሉ። ሌሎችም ስያሜዎች አሉ። ነገር ግን ምላስ የሚለው አጥጋቢ የሆነ ነገር ነው። እንደገና ደግሞ ብዙውን ቦታ የሚይዘውም ምላስ ስለሆነ ጠቅላላ መውጫዎች ከሚባሉት ውስጥ ምላስ በማለት ተሰይሟል ማለት ነው። ምላስ ቀደም ብዬ እንደጠቀስኩላችሁ ብቻውን ለመውጫነት አንገለገልበትም። ለመውጫነት የምንገለገለው ላንቃና ጥርሶች ጋራ በመሆን ነው። ምላስ ከላንቃ ጋራ በመሆን ምላስ ከጥርስ ጋር በመሆን ለመውጫነት እንገለገልበታለንና ምላስ ብቻውን ለመውጫነት አንገለገልበትም። ነገር ግን ብዙውን ቦታ ሰፊውን ቦታ ስለሚይዝ ያው በምላስ ተሰይመዋል ማለት ነው። እንግዲህ በምላስ የሚገኙ መውጫዎች በርከት ያሉ ናቸው። መውጫዎቹን ከማየታችን በፊት ግን ምላስ ክፍሎች አሉት። እኛ የምናውቀው ያው ኖርማሊ ምላስን ነው። ምላስ ግን ክፍል አለው። እነዚህን መውጫዎች በቀላሉ ለመያዝ እንድንችል ማለት ነው። በምላስ አራት ክፍሎች አሉት። ጉሮሮ ላይ ሶስት ክፍሎች አሉት ብለን እንዳየ ነው። በምላስ ደግሞ አራት ክፍሎች አሉት። አንደኛው አቅሶል ሊሳን ይባላል። ለአፍ ርቆ የሚገኝ የምላሳችን ክፍል ማለት ነው። ይሄንም ከጉሮሯችን ወይም ከቅርቡ የጉሮሯችን ክፍል ከፍ ብሎ የሚገኘው የምላስ ክፍል ሲሆን እሱ አቅሶል ሊሳን ወይም ደግሞ ለአፍ ርቆ የሚገኝ የምላስ ክፍል እንለዋለን ማለት ነው። በሁለተኛ ደረጃ ወሰጠ ሊሳን ይባላል። መካከለኛው የምላሳችን ክፍል መካከሉ የምላሳችን ክፍል እሱ ወሰጠ ሊሳን ይባላል። ሶስተኛ ሐፈተይ ሊሳን ወይም የምላስ ጎኖች ማለትም በቀኝና በግራ የሚገኘው ይህ ጎኑ ክፍል እሱ ሐፈተይ ሊሳን ይሉታል ወይም የምላስ ጎኖች ይባላል። በአራተኛ ደረጃ ጠረፈ ሊሳን ወይም ደግሞ የምላስ ጫፉ ክፍል እንለዋለን። አሁን የጠቀስኳቸው ሩቁ የምላስ ክፍል፣ መካከለኛው የምላስ ክፍል፣ የምላስ ጎኖች እና ጫፉ የምላስ ክፍል የምላስ ክፍሎች ሆኖ የምናገኘው እነዚህ አራቱ የምላስ ክፍሎች ወይም ደግሞ የምላስ ቦታዎች ናቸው። እነዚህ የምላስ ክፍሎች በርካታ መውጫዎችን ጠቅልለው የሚይዙ የሆኑ ናቸው። በምላስ ስንት መውጫዎች ይገኛሉ? አሁን ወደ መውጫዎች መኻሪጅ እየተነጋገርን ስለሆነ እየመጣን ያለ ነው። መኻሪጅ ወይም መውጫዎች
በመላሱ ስንት ይገኛሉ? ስንት መውጫዎች ይገኛሉ? በመላሱ ውስጥ ስንት ናቸው ለሚለው ስንመጣ በመላሱ ውስጥ የሚገኙ መውጫዎች 10 ናቸው። 10 መውጫዎች እናገኛለን። እነዚህን 10 መውጫዎች ወደ አራቱ የመላስ ክፍሎች سنበታተነው በአክሰል ሊሳን 2 መውጫ እናገኛለን። በወሰጠ ሊሳን 1 መውጫ እናገኛለን። በሐፈተይ ሊሳን ወይም በመላስ ጎኖች 2 መውጫ እናገኛለን። ቀሪዎቹ ደግሞ በጠረፈ ሊሳን 5 ማለት ነው። በጠረፈ ሊሳን ወይም በመላስ ጫፍ የሚገኙ ናቸው። እንግዲህ ክፍሎቹን ይዘን መውጫዎችን سنነጋገርበት ይበለጠ ግልጽና ቀላል ይሆናል ማለት ነው። ስለዚህ መላስ ጠቅላላ መውጫ ሲሆን መጣሪያው ሲሆን ዋናው ሲሆን ነገር ግን የመላስ ክፍሎችን ደግሞ ማወቅ ያስፈልጋል መውጫዎችን በቀላሉ ለማያዝ እንድንችል ማለት ነው። በቀላሉ ማያዝ እንድንችል በመላስ የሚወጡ እነዚህ መውጫዎች ናቸው ማለት እንችላለን። ነገር ግን በቀላሉ ለማያዝ እንድንችል መጀመሪያ ላይ ክፍሎቹን ከክፍሎቹ ደግሞ የሚገኙ መውጫዎችን በመውጫዎቹ ደግሞ እነማን ፊደላቶች እንደሚወጡ በዚህ መልኩ سنይዘው የበለጠ ቀላል ይሆንልናል ማለት ነው። ስለዚህ መላስ ተክላላ መውጫዎች ከሚባሉት ውስጥ አንዱ ሲሆን 4 ክፍሎች አሉት። ያዙ 4 ክፍሎች አሉት። እነሱም አክሰል ሊሳን ወይም ለአፍሩቁ የሚገኝ የመላስ ክፍል ሩቁ የመላስ ክፍል የምንለው ነው። ወሰጠ ሊሳን መካከለኛው የመላስ ክፍል፣ ሐፈተይ ሊሳን የመላስ ጎኖች፣ ጠረፈ ሊሳን የመላስ ጫፉ ክፍል። እነዚህ አሁን የተከስኳቸው ምንድናቸው? የመላስ ክፍሎች ናቸው 4 ማለት ነው። በእነዚህ በአራቱ ክፍሎች ውስጥ ወይም በአራቱ የመላስ ክፍሎች ውስጥ ስንት መውጫ እናገኛለን? 10 መውጫዎች እናገኛለን። በአክሰል ሊሳን ወይም በሩቁ የመላሳችን ክፍል ስንት መውጫ እናገኛለን? 2 መውጫ እናገኛለን። እነዚህ መውጫዎች የት የት የሚገኙት እነማን ፊደላቶች ወጣሉ እንመለስበታለን። በመካከለኛው የመላሳችን ክፍል 1 መውጫ እናገኛለን። የሚወጡ ፊደላቶች አሉ። በመላስ ጎኖች 2 መውጫዎች እናገኛለን። እነማን ፊደላቶች እንደሚወጡ የት የት ቦታ እንደሚገኝ እንነጋገርበታለን። አንዶም ደግሞ በጠረፈ ሊሳን 5 መውጫዎች አሉ። በእነዚህ 5 መውጫዎች ደግሞ እነማን ፊደላቶች እንደሚወጡም እናያለን ማለት ነው። ግልጽ ነው አይደለ? ስለዚህ መላስ 4 ክፍሎች አሉት። በእነዚህ በአራት ክፍሎች ደግሞ 10 መውጫዎች እናገኛለን። በ10ሩ መውጫዎች ውስጥ 18 ፊደላቶች ይወጣሉ። واضح يا جماعه 18 ፊደላቶች ወጣሉ። መላስ ምንድነው? መላስ ጠቅላላ መውጫ ከሚባሉት ውስጥ ነው። 4 ክፍሎች አሉት። በአራቱ ክፍሎች ውስጥ 10 መውጫዎች እናገኛለን። በ10ሩ መውጫዎች ደግሞ 18 ፊደላቶች ወጣሉ። መላስ ብዙውን መውጫና በርካታ ፊደላቶችን የሚይዝ የሆነ ነው። ስለዚህ ትኩረት አድርገን እያንዳንዱ እንደማን እንደማን ናቸው መውጫዎቹ፣ በእነዚህ መውጫዎች ደግሞ እነማን ፊደላቶች ይወጣሉ የሚለውን ትኩረት ይፈልጋል። እያንዳንዱን በዝርዝር እንመለስበታለን ማለት ነው። እዚህ ላይ መላስ ክፍል መውጫ ስንል ምን ማለታችን ነው? ምሳሌ ለአሳያችሁ። ምሳሌ አንድ ትልቅ ቤት ቢኖር ይህ ትልቅ ቤት በአራት ክፍሎች የተከፋፈለ ቢሆንና እነዚህ አራቱ የተከፋፈሉት ክፍሎች ስንትም እንትና አንዱ ክፍል ምናለው ማለት ነው 2 መውጫ፣ ሌላኛው ክፍል 1 መውጫ፣ ሌላኛው ክፍል 2 መውጫ፣ ሌላኛው ክፍል 5 መውጫ እንደሚገኙበት ማለት ነው። በእነዚህ መውጫዎች ደግሞ 18 ፊደላቶች እንደሚወጡበት ማለት ነውና በዚህ መልኩ መለየት እንችላለን ኢንሻአላሁ ተዓላ። ሁላችንም አላህ ሱብሃነሁ ወተዓላ ተጠቃሚዎች ያድርገን። ቀላል ነው፣ በእርጋታ እንትን ማለት እንችላለን፣ መያዝ እንችላለን። እና ኢንሻአላህ መላስን እንግዲህ ክፍሎቹንና መውጫዎቹን ከተነጋገረን አክሰል ሊሳን ምን ማለት ነው፣ ስንት መውጫዎች ይገኙበታል፣ እነማን እነማን ፊደላቶች ይወጣሉ የሚለውን በሚቀጥለው ክፍለ ጊዜ የምናየው ይሆናል። እንግዲህ በዚህ ደርሳችን ላይ የሆነ የሚጨበጥ ነገር እንዳገኛችሁ ተስፋ አደርጋለሁኝ። ሱብሃነከ اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك والسلام عليكم ورحمه الله وبركاته.
إنه لقرآن كريم في كتاب مكنون لا يمسه إلا المطهرون تنزيل من رب العالمين أستاذي هني قرآنن ندرسو أسامري مقرات فلقالو نقر قن هنن ما نقل شالكو أنت هيتنا ما تتلو ምንድን ነው ችግሩ? ይኸውልህ ኡስታዝ፣ እኛ ስራ እንደምታውቁት በጣም ያጨናንቃል። ከኡስታዞች ጋር ለመቅራት ብፈልግም ሁኔታዎች አልተመቻቹልኝ። በዚህ መተነሳ ህልሜ ህልም ሆኖ ሊቀርብ ነው። እንዴ አብሽር፣ ለዚህማ መፍትሄ አለው እኮ። እንካም ይሄ ደግሞ ምንድን ነው? ይሄማ ቁርአንን እንዴት አስተካክለህ መቅራት እንዳለብህ የሚያስተምርህ መምህር ነው። በትክክል የበርካቶችን የቁርአን አቀራር ክህሎት በማዳበሩ የተመሰከረለት ይህ ልዩ መጽሐፍ በሶስተኛ እትሙ እጅግ ዘምኖና ረቆ በማራኪ ይዘት ደምቆ ቀረበላችሁ።